ठुलो आत्ले बात त्यो भनेर कोन हल्ला जार के जाने छ አይሰማም እኮ ለክ ጫማት ጋር ጥላ ነው ሂድ ግባበት ግባበት ይዘው አይሄዱም ባክ ተዋቸው እራሱ ተወው እዚህ ሳህኑን ይዞ ሲሄድ ምን አንተ ሹካ ይዞ ሊሄድ ነው ቢላ አይቆርጠውም ያጸዳ የሆን ነገር በይ ወደ ተመልካቾቻችን እንግዲያው የተቋ ዩቲዩብ ቻናልን ወይም ዛሬ የወንድማችን ራመትን ፕሮግራም ካከበሩት ማዕከል የመጀመሪያ እነዚህ ጦጣዎች ናቸው ይሁን እነዚህ ጦጣዎች በሚገርም ሁኔታ አክብረውታል እንኳን ለሀገር በሰላም አበቃ ብለውታል ማለት ነው አንተ ቢላው ይላሰው አሰው በእናንተ ሹፍ እሱነን አቢ ና ና አቢማ ወንድሞቹ ናቸው እኮ ዛሬ እንዳጋጣሚ አቢም ከኛ ጋር ነበረች ፈታ እያለች ነበረ አብረን ነበር ኬክ በላ በልቻለሁ አሁን ፈጣን ሊወስደ ሙሉን ለነሰተ ህፃን ልጅ አሳዝና ለእሷ ሰጠን አንተ የተሰጠን አንተ ስለበላ ነው አልሰራም ዛሬም 15 ብር ነው ምን ትሰራለህ? ይሄ አንገት ሲደፋ ምናምን ዴጅ ከብጫ ማለት ምን ማለት ነው? 15 ብር ነው ዴጅ ከብጫ ማለት ነው። ኦዛለሽ ዛሬ እሺ በቃ እንደዚህ በእናትህ ደስታ አሳንዛለህ።